መንግስታችን እርምጃ እንድንወስድ ጋዘዘ ግን በቂ ምክንያት ስላለን በመግለጫቸው እንዳሉት እንደ ሽፍታ ተደብቀን ሳይሆን እንደ መደበኛና ዘመናዊ ጦር በግልጽ በታወጀና በታወቀ መልኩ በኃይል ከተያዘ ግዛታችን አስወጥተን የኢትዮጵያን ዳር ድንበርና ለዋላይነት ለማስከበር የሚያስችል ሁለንተናዊ ቁመና እንዳለን ለመግለጽ እንወዳለን። وانكم راحوا ديل نحن وانتو قادرين بقى نرجع حقهم بقى نسد لهم نوري العدو انه نحن በያመቱ ምክንያት የማታጣው ሱዳን ከሰሞኑ ወታደሮች ተገደለውብኛል በሚል ኢትዮጵያን ከሳለች። ሁለቱ ጎረቤት ሀገራት መካከል እየተካረረ የመጣው የፕሮፖጋንዳ ውጥረት ለግብጽ የተመቻት ይመስላል። ከራስ በላይ ነፋስ በሚል ንግግሯ የምትታወቀው ግብጽ የኢትዮ ሱዳን መከፋፈልን በእጅጉ ትፈልጋለች። ይህን ለማረጋገጥ ይመስል ሱዳንን በርቺ እኔ ካንቺ ጋር ነኝ የሚል የድጋፍ ቃል የወረወረችው። ክብሯትና ክብሯን የሁሉ አዲስ ሚዲያ ተከታይ ቤተሰቦቻችን ለባት ያጣው በኢትዮጵያና በሱዳን መካከል የምትገኘው አልፋሽጋ ድንበርን የእኔ ነው በሚል በተደጋጋሚ ለግጭት የሚጋበዙት ሁለቱ ሀገራት ከሰሞኑ ከፍተኛ ውጥረት ውስጥ ገብተዋል። ሲጠሯት አቤት ሲልኳት ወዴት የሆነችው ኢትዮጵያ በሱዳን መቀመጫቸውን ያደረጉ ሚዲያዎች በአዋሳኝ ድንበሩ ላይ የሚገኙ ወታደሮችንና ሲቪሎችን ገላለች ሲሉ የማልቀውን ወንጀላቸው መሰንዘር ቀጥለዋል። ግጭቱ እንዴት ሊቀሰቀስ ቻለ? አልፋሽጋ ለምን ይህን ያህል አወዛጋቢ ሆነም? ቀደምት የነበሩ የቀኝ ግዛት ስምምነቶችስ ምንድናቸው? የሚሉትን ለዛሬ በትንታኔ ወደ እናንተ ለማድረስ ከመረጥናቸው ጉዳዮች መካከል ይገኙበታል። ቀድሞውኑ በአልፋሽጋ የድንበር ወሰን ይገባኛል በሚል ሰጣ ገባ ውስጥ ከገቡ ከአመታት በላይ ያስቆጠሩት ኢትዮጵያና ሱዳን አሁን ላይ የዓለም ሀገራትን ትኩረት መሳብ ጀምረዋል። ለፍጥጫው መነሻ ምክንያት ነው እየተባለለት የዳሴ ግድብ በኢትዮጵያ መገንባት የማይፈልጉት የአረብ ሀገራት መፍትሄ ፍለጋ እስከ ጸጥታው ምክር ቤት ድረስ በመሪዎቿ ደጅ ብትጠናም ጀርባ ተሰጥቶባታል። የአልፋሽጋ ድንበር ለምን ይህን ያህል አወዛጋቢ ሊሆን ቻለ? ሱዳን ከኢትዮጵያ ጋር በይገባኛል እስካሁን ድረስ የምትወዛገብበት አካባቢ ረጅም የግዛት ድንበር ስላላት ነው? ሁለቱም ሀገሮች ለምነው የሚባለውን ፋሻጋ አካባቢን እጅጉኑ እንደሚፈልጉት በተደጋጋሚ ይነገራል። ይህ በሁለቱ ጎረቤት አገራት አይን ውስጥ የሚገኘው አካባቢ የአልፋሽጋ ማዕዘን ወይም የአልፋሽጋ ጥግ ተብሎ ይጠራል። በዚህ ድንበር በኢትዮጵያና በሱዳን አቅጣጫ የሚገኙ ገበሬዎች ባሻገራቸው ያሉ ለመሬቶች ላይ ያማትራሉ። ኑሯቸውም በሱ ላይ የተመሰረተም ጭምር ነው። ወዘገቦ እየተነሳበት የሚገኘው የአልፋሽጋ ማዕዘን በደቡብ ምስራቅ ሱዳን የምስራቃዊ ጋዳሪፍ በአዋሳኝ የሚገኝ ለም አሊያም መቹ መሬት ነው። የአልፋሽጋ መሬት በአጠቃላይ 250 ስኩዌር ኪሎ ሜትር የሚሸፍንና 600 ሺህ ሄክታር አሊያም ከ240 ሺህ በላይ ሄክታር ለም መሬትን የሚሸፍን እንደሆነም ይገመታል። ለምነቱ ምክንያት የሆኑት እንደ አትባራ ሰቲት እንዲሁም ባስላን ወንዞችም በቅርበት ስለሚገኙ እንደሆነ የታሪክ ምህዳሩን ስናገላበጥ ተመልክተናል። የአልፋሽጋ መሬትን የኢትዮጵያና የሱዳን መንግስት በድጋሚ ለማስመር የጋራ ፕሮጀክቶችን ለመጀመር የአካባቢው ህዝብ ተጠቃሚ ለማድረግ ስምምነት ላይ ደርሰው እንደነበር የቅርብ ጊዜ ትውስታችን ነው። ለመሆኑ የሁለቱ ሀገራት የቀኝ ግዛት ስምምነቶችስ ምንድን ናቸው? በተለይ በአፍሪካ ቀንድ ያሉ ድንበሮች ብዙውን ጊዜ ውዝግብ ሲያስነሱ ይስተዋላል። ለአብነት ያክል ከአስርት ዓመታት በፊት ኢትዮጵያና ሶማሊያ በኦጋዴን የተነሳ ጦርነት አድርገው እንደነበር መጥቀስ ይቻላል። በተጨማሪም ከ20 ዓመታት በፊት ባድመ ይገባኛል ምክንያት ኢትዮጵያና ኤርትራ ጦርነት ውስጥ ገብተው እንደነበር የሚዘነጋም አይደለም። ከዓመታት በፊት ደግሞ ኢትዮጵያና ሱዳን ለረጅም ጊዜ ተቋርጦ የነበረውን 744 ኪሎ ሜትር ርዝመት ያለውን ድንበራቸውን ለይቶ ለማመላከት የሚያስችል ንግግር መልሶ ጀመሩ። ይህም አልፋሽጋ ተብሎ የሚጠራው ነው። እንደ አውሮፓውያን አቆጣጠር በ1902 እና በ1907 በነበረው የቀኝ ግዛት ስምምነት መሰረት ዓለም አቀፉ ድንበር ወደ ምስራቅ ይዘልቃል፣ ወደ ሱዳን የሚካተት ይሆናል።
ነገር ግን ቦታው ኢትዮጵያውያን የሚኖርበት ሲሆን የግብርና ስራ በማከናወንም የሚጣበቀባቸውን ግብር ለኢትዮጵያ መንግስት ሲከፍሉም ቆይተዋል። ሁለቱ ሀገራት ሲደራደሩ በነበሩ የድንበር ድርድሮች አማካኝነት እንደ አውሮፓውያን አቆጣጠር 2008 ላይ ከመግባባት መድረስ ችለው ነበር። በዚህም ኢትዮጵያ ለህጋዊ ድንበር እውቅና ስትሰጥ፣ ሱዳን ደግሞ ኢትዮጵያውያኑ በስፍራው ያለ ችግር ህይወታቸውን እንዲቀጥሉ ልትፈቅድ ትችላለች። ይህ እስከ ቅርብ ጊዜ ድረስ በድንበር አካባቢ ያሉ የነዋሪዎችን ህይወት ሳያደናቅፍ ኢትዮጵያ ግልጽ የድንበር መለያ እንዲኖር እስክትጠይቅ ድረስ ሊቀጥል ይችላል። በሁለቱ ሀገራት መካከል ከስምምነት የተደረሰበትን የዚህ የድርድር ልዑክ የተመራው የህወሓት ከፍተኛ ባለስልጣን በነበሩት በአባጻዬ ሲሆን፣ ኋላ ላይ ህወሓት ከማዕከላዊ መንግስት የስልጣን መንበር ሲወገድ የአማራ ክልል መሪዎች ከሱዳን ጋር የተደረሰው ስምምነት በአግባቡ ሳያውቁት የተደረገ ድብቅ ውል ነው ሲሉም ተቃውመውታል። ቱርክ ባለፈው አመት ሱዳንና ኢትዮጵያ ያላቸውን የድንበር ውዝግብ በውይይት እንዲፈቱ ለማሸማገል ጥያቄ አቅርባ ነበር። ነገር ግን ሱዳን ሰራዊቷ ከተቆጣጠራቸው አካባቢዎች እንደማታስወጣ ስትገልጥ፣ ኢትዮጵያ ደግሞ የሱዳን እርምጃ ወረራ መሆኑን በመግለጽ ድርድር ከመደረጉም የሱዳን ኃይሎች ድንበሯን ለቃ እንድትወጣ ጠይቃለች። የትግራይ ጦርነት በተቀሰቀሰ በቀናት ጊዜ ውስጥ የኢትዮጵያ መከላከያ ሰራዊት የይገባኛል ወዘገብ ከመነሳበት የአልፋሽጋ አካባቢ ለቆ መውጣቱን ተከትሎ ኢትዮጵያ ድንበሬ ነው የምትለውን አልፋሽጋ በሱዳን ጦር እጅ ሊወድቅ ይችላል። ለዘመናት ኢትዮጵያ የሱዳን ኃይሎች ወደ ኢትዮጵያ ድንበር ዘልቀው በመግባት ቆስቋሽ ድርጊት ፈጽሟል ስትል ስትከስ ቆይታለች። የቀድሞ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በቅርቡ የሱዳን ወታደራዊ ኃይል በድንበር አካባቢ ወደ ተጨማሪ ቦታዎች ዘልቆ ለመግባት የተጠናከረ እንቅስቃሴ ነው ሲሉም ተደምጠው ነበር። አምባሳደሩ በማዕከል ችግሩን በዲፕሎማሲያዊ መንገድ ለመፍታት መሞከር ፍራት ወይም መወላወል አይደለም ሲሉም ተደምጠዋል። ኢትዮጵያ አለመግባባቱን በድርድር ለመፍታት ሱዳን ያዘችውን መሬት መልቀቅ አለባት የሚል ቅድመ ሁኔታ ስታስቀምጥ፣ ሱዳን ግን በበኩሏ ከኢትዮጵያ ጋር በሚያዋስናት ድንበር ያለውንና በቅርቡ መልሳ የወሰደችውን መሬት እንደማትለቅ አስታውቃለች። ይህን ተከትሎ ባሳለፍነው ሳምንት ኢትዮጵያና ሱዳን በሚዋሰኑበት የይገባኛል ጥያቄ በቀረበባቸው የድንበር አካባቢዎች የተከሰተው ግጭት በሁለቱ ሀገራት በኩል ከፍተኛ ውዝግብ ተፈጥሯል። በዚህ ሳቢያ ሱዳን ተገደሉብኝ ባለቻቸው ወታደሮቿ ወታደራዊና ዲፕሎማሲያዊ እርምጃን የወሰደች ሲሆን፣ ኢትዮጵያ በበኩሏ ክስተቱን ተመርምሮ መፍትሄ እንዲፈላለግ ጥሪ ልታቀርብ ትችላለች። ይህ የድንበር ውዝግብ ያሳሰበው የአፍሪካ ህብረት በሁለቱ ሀገራት መካከል የተፈጠረውን ውጥረት ለማርገብ ኢትዮጵያና ሱዳን ራሳቸውን ከየትኛውም እርምጃ እንዲቆጥቡና በውይይት መፍትሄ መፈለግ እንደሚኖርባቸው በአጽንኦት ጠይቋል። ሱዳን በኢትዮጵያ ላይ ክስ ማቅረቧን ተከትሎ ሰራዊቷ በኢትዮጵያ በኩል ያሉ የድንበር አካባቢዎችን በከባድ መሳሪያ መደብደቡን የአካባቢው ባለስልጣንና ነዋሪዎችን ዋቢ አድርጎ ቢቢሲ አማርኛ በድረገጹ ይዞት የወጣው መረጃ ያሳያል። ይህን ተከትሎ የሱዳን ጦር በአዋሳኝ አካባቢዎች ላይ በመድፍ በሞርታርና በሌሎች ከባድ መሳሪያዎች ለቀናት የዘለቀ ድብደባ መፈጸማቸውን በምዕራብ ጎንደር ዞን የምዕራብ አርማጮ ወረዳ አስተዳዳሪ አቶ ደሳለኝ አያና ይናገራሉ። የአካባቢው ነዋሪዎች እንደሚሉት ከሱዳን በኩል በሚተኮሱ ከባድ መሳሪያዎች ምክንያት ተደጋጋሚ ትኩሳና ፍንዳታ መስማት ከጀመሩ እስከ ማክሰኞ ከሰዓት ድረስ 3 ቀን እንደሆናቸው ገልጸዋል። ለዚህ ምክንያት ደግሞ በኢትዮጵያና በሱዳን ድንበር አካባቢ ባለፈው ሳምንት ረቡዕ ሰኔ 16 2014 ዓ.ም ተከስቷል በተባለው ግጭት 7 ወታደሮችና አንድ ሰላማዊ ሰው በኢትዮጵያ ኃይሎች እንደተገደሉበት በመግለጽ የሱዳን መንግስት ከከሰሰ ወዲህ እንደሆነ መረጃዎች ያሳያሉ። ለረጅም ጊዜ በኢትዮጵያና በሱዳን መካከል የይገባኛል ጥያቄ ሲያነሱበት በነበረው የድንበር አካባቢ ለተለያዩ ጊዜያት በሁለቱ ወገኖች በኩል ባሉ ታጣቂዎች አማካኝነት አልፎ አልፎ ግጭት ሲያጋጥም የነበረ ሲሆን፣ የሰሞኑ ግን ለቀናት የዘለቀ ፍጥጫን አስከትሏል። ባለፈው 3 ቀናት ተፈጸመ በተባለው የከባድ መሳሪያ ጥቃት በሰው ላይ ጉዳት አለመድረሱን የሚናገሩት የምዕራብ አርማጮ ወረዳ አስተዳዳሪ የከባድ መሳሪያዎቹ በእርሻ ቦታዎችና የግብርና ካምፖች ላይ ጉዳት ሊያደርስ እንደቻለም ተናግረዋል። የሱዳን የሽግግር ሉዓላዊ ምክር ቤት
ፕሬዝዳንት እና የሀገሪቱ ጦር ሰራዊት ጠቅላይ አዛዥ የሆኑት ጀነራል አብዱል ፈታል ቡርሃን ግጭቱን ተከትሎ ባለፈው ሰኞ ምስራቃዊውን የሀገሪቱ ክፍል በመጎብኘት ከነዋሪዎችና ከሰራዊቱ ጋር መገናኘታቸው የሱዳን ዜና አገልግሎት ያወጣው መረጃ ያሳያል። ባለፈው አመት ጥቅምት ወር ላይ በሰሜን ኢትዮጵያ የተቀሰቀሰው ጦርነት ተከትሎ የሱዳን ወታደሮች አዋሳጋቢ ቦታዎችን በኃይል ተቆጣጥረው የያዙ ሲሆን ኢትዮጵያም ሱዳን ወታደሮቿን ታስወጣና ውይይት እንዲደረግ ስትጠይቅም ቆይታለች። በሁለቱ ሀገራት መካከል የይገባኛል ጥያቄ የሚነሳበት 10,000 ሄክታር መሬት የሚሸፍን ሲሆን የሱዳን መንግስት ግን በቁጥጥራቸው ውስጥ ያስገቡት ወደ 30,000 ሄክታር መሬት ይጠጋል። በዚህ ሰፊና ለም በሆነ አዋሳጋቢ አካባቢ በርካታ ኢትዮጵያውያን አርሶ አደሮች የነበሩ ሲሆን የሱዳን ኃይሎች አካባቢው ለቀው እንዲወጡ ማድረጋቸው ነው የአካባቢው ነዋሪዎች ሲናገሩ የሚሰሙት። በዳሴ ግድብ ላይ ጥቅም ይነካብኛል በሚል ስሞታ ያቀረበች የምትገኘው ግብጽ በፕሬዝዳንት አብዱል ፈታህ አልሲሲ በኩል ለሱዳን ተቆርቋሪ መስል በኢትዮጵያ ወታደሮች ተገድሏል ስለተባሉ ሰባት ወታደሮችና ሲቪላን እጅግ ማዘናቸውና ልባዊ ሀዘን እንደተሰማቸው ለሱዳን ጦር አዛዥና ለሀገሪቱ ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተነር ጀነራል አብዱል ፈታህ አልቡርሃን እንዲሁም ለሱዳን ህዝብ መጽናናትን እንደሚመኙ መግለጻቸው ተሰምቷል። የተከበራችሁና የተወደዳችሁ የውል አዲስ ሚዲያ የዩቲዩብ ቻናል ተከታታይ ቤተሰቦቻችን በኢትዮጵያና በሱዳን አዋሳኝ ድንበር አካባቢ እየተከሰቱ ስለሚገኙ ግጭቶች መንስያቸውና ተጠያቂውስ ማን እንደሆነ ወደ እናንተ ያደረስንበት አጠር ያለ ትንታኔያችን ያደመጣችሁትን ይመስል ነበር። ለቻናሉ አዲስ ከሆኑ ሰብስክራይብ በማድረግ የደውል ምልክቷን ይጫኑ፣ ፈጣንና ወቅታዊ መረጃዎች ያገኙበታል። ስላዳመጣችሁን እናመሰግናለን። በደህና ቆዩን።